ላይለ ጻድቃን ብርሃነ ጸጋ ምውቅ ዘታሰርቅለነ እምነ ምስራቅ ሰሙነ ህማማትና የመጀመሪያው ሰኞ ሰሙነ ህማማት ተብሎ የሚጠራ ወቅት ከአብይ ጾም መጨረሻ ከወሳና ዋዜማ ጀምሮ እስከ ትንሣኤ ባሉት ቀናት ውስጥ ያለው ሳምንት ነው የስያሜው መነሻ እግዚአብሔር ወልድ ስለ እኛ ስለ ሰው ልጆች ደህንነት ሲል ከቅድስ ድንግል ማርያም ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ በፈቃዱ ሰው በፈቃዱ መከራ መስቀልን መቀበሉና በመስቀሉም ላይ ሳለ በፈቃዱ ነፍሱን አሳልፎ መስጠቱ ይታወስበታል እኛም በአምላካችን የሆነበትን መከራ መስቀሉን ሁሉ የምናስብበት ሳምንት በመሆኑ ሰሙነ ህማማት መባሉን ሊቃውንቱ ያስረዳሉ ታዲያ የሰሙነ ህማማት የመጀመሪያው ሰኞም በቅድስ ቤተ ክርስቲያን የራሱ የሆነ ስያሜና አንድምታ አለው ይህንንም አስመልክቶ ሊቃውንት ስሙር አላምረው የዕለቱን ስያሜና ምስጢራዊ አንድምታውን ከራሳችን ሕይወት ጋር አጣምረው አስረድተውናልና ከሊቃሊቃውንት ጋር አብረን እንድንቆይ እጋብዛለሁ በሰሙን ህማማት ሰኞ የምናስበው ሶስት ነገሮችን ነው በጣም በሰፊው የሚታወቀው እና የሚነገረው መርጋ መበለስ የሚባለው ሲሆን ሁለተኛው ደግሞ ጥያቄ ወይም ተሰጦ የሚባል ነው መልስ ወይም ጥያቄ ተብሎ ይታሰባል ሶስተኛው ደግሞ ምክረ አይሁድ ተብሎ ይታሰባል ብዙ ጊዜ ምክረ አይሁድ ረቡ ነው ረቡ ፍጻሜ ያገኘበት ነው ነገር ግን ወይም ሰኞ ማለት ነው እንዴት እንደሚሰቅሉት ምክር የተጠነሰሰበት ያኔ ነው ረቡ ፍጻሜ የሚያገኝበት ነው እንዴት እንደሚሰቀል ይሙት በቃ እንዲፈረድበት አይሁድ የተማማሉበት ጊዜ ነው ስለዚህ መገለጫው ረቡ ቢሆንም በዕለተ እሁድ የሆሳና ማለት ነው ሆሳና ባርያም ተብሎ ሲዘመርለት ባዩ ጊዜ አይሁድ በዚህ ሁኔታ አንቀጥልም ብለው የመከሩበትና ክርስቶስ እንዲሰቀል እንዲሞት የተስማሙበትን ወይም ደግሞ ረቡ ለሚፈጸመው ምክራቸው ጥንስስ የተጠነሰሰው ሰኞ ነው ስለዚህ የምክር አይሁድ ክርስቶስን ይሰቅሉ ዘንድ ይገሉ ዘንድ የመከሩበትም ለምክር የተሰባሰቡበት ጊዜ ተብሎም ይታሰባል ጥያቄና መልስ የሚባለውም ደግሞ እንዳልኩት ክርስቶስ አምላካችን ሲዘመርለት ድንጋይ አንደበት አውጥቶ ሆሳና ባሪያን ብሎ ሲናገር አይሁድ ተመልክተው ህጻናት በእናታቸው ጀርባ ያሉ ገና ያልበሰሉ ህጻናት ሆሳና ባሪያን ብለው ሲዘምሩ አይሁድ ጥያቄ ፈጥሮባቸዋል እንደገናም ከቤተ መቅደስ ይሄ አባቴ ቤት ነው ይህን ከዚህ አስወጡ ብሎ ስለተቆጣ ይህን በማሰልጣን ታደርጋለ ብለው አይሁድ የጠየቁት ክርስቶስ መልስ ሲመልስ ደግሞ እነሱን መልሶ በጥያቄ መልስ የመለሰለት ጊዜ በመሆኑ የጥያቄ እና የመልስ ጊዜ ተብሎ ይታወቃል ዋናው ግን መርገመበለስ ተብሎ በዋናነት ይነገራል መርገመበለስ የሚባለው ክርስቶስ አምላካችን በዕለተ በቤተ መቅደስ ተዘምሮለት የባህር አምላክነቱን ሆሳና ባህርያም ለወልደ ዳዊት ለዳዊት ልጅ ለኢየሱስ ክርስቶስ ወይም ለኢየሱስ መድኃኒት መባል ይገባዋል እየተባለ ነው የተዘመረው እና ይሄ ለወልደ ዳዊት የሚለው ቃል እንግዲህ ይታወቃል በሆሳና ጊዜ ያው አድማጮች ተመልካቾች ይሰሙታል ወልደ ዳዊት የሚለው ነገረ ስጋዊን በጥልቅ የሚያሳይ ነው ሆሳእና ባሪያም ብቻ አይደለም ለወልደ ዳዊት አለ የዳዊት ልጅ ሆኖ በሰማይ ነው ምስጋና የሚገባው ስለዚህ የዳዊት ልጅ ከሆነ በምድር እንጂ በሰማይ አይደለም ምስጋና የሚገባው አይሁድ የዳዊት ልጅ ሆኖ በሰማይ ምስጋና የሚገባው ማን ነው ብለው መናደድ የጀመሩበት ይሄ ነው በዚህ ብስጭታቸው በዚህ ቁጣቸው ምክንያት በምድር የተገለጠው የሰማይ አምላክነት የሌለው የሰማይ ልጅነት የሌለው መስሏቸው ስለተቆጡ እግዚአብሔርነቱን አምላክነቱን ስለማያምኑ ከዚህ ጋር ተያይዞ እንግዲህ አይሁድ ቁጣቸው የጀመረበት ጊዜ ነው እና ይሄ በለተሁድ ተፈጸመ ምስጋናው ማለት ነው የአይሁድ ቁጣም በለተሁድ ከምስጋናው ጋር ቁጣም አብሮ ነበረ በነጋታው ሰኞ ማለት ነው ክርስቶስ አምላካችን ከኢየሩሳሌም ወጥቶ ሲሄድ በመንገድ ተራበ ነው የሚ ይሄ ረሃቡም አብሮ የሚነገር ነው በእርግጥ ክርስቶስ አምላካችን ተራበ ሲባል ይሄ የመጀመሪያው አደል ተጠማ ተራበ ብዙ ጊዜ ተነግሮለታል አሁን ደግሞ ለትምህርት ይሆን ዘንድ ተራበ የሚለው ቃል ተነግሯል በክርስቶስ ላይ የተገለጠው ረሃብ ለጊዜው በለበሰው ስጋ አው መራብ የሚገባው ስጋ ነውና ይራባል የሚጠማ ስጋ ነውና ይጠማል ተራበ ግን ረሃቡ ሲባል ልክ እንደ እኔ ወይም ደግሞ እንደ ማንኛውን ፍጡር አይነት ረሃብ አይደለም ምስጢር ያለው መልክት ያለው ረሃብ ጭምር ነው እኛ አተና የምንራበው እሱ ግን በፈቃዱ ነው እኛ ቸግሮን ሊሆን ይችላል የምንራበው ወይ ደግሞ ለጽድቅ ብለን ይሆናል የምንራበው እሱ ግን ለጽድቅም ብሎ አደለም የሚራበው ቸግሮትም አቶም አደለም የሚራበው እና የተለየ ረሃብ ነው የሱ ረሃብ ከሰዎች እና ተራበ እና በመንገድ ሲሄድ አንዲት በጣም ያማረች የወዛች ያበበች የበለስ ፍሬ አየ በለስ ማለት ምናልባት አዳም የበላው ጸበለስ ማለት ብቻ አይደለም ከስም አንጻር የወል ስም ሆኖ ፍሬ ላላቸው ተክሎች በሙሉ የሚነገር ነው እና አንዳንድ ጊዜ በለስ የሚለው ለህክምና የሚያውሏቸው በአይሁድ ባህል አንዳንድ ፍሬያት ወይም እጽዋት በለስ ተብሎ ይጠቀሳሉ ለምግብነት የሚያውሉትም እንደዚያው በለስ ተብሎ ሊጠቀስ ይችላል እና በለስ ሲባል ያ አዳም በገነት በልቶት የተባረረበት ጸበለስ ብቻ እንዳይመስል ለማለት ነው በለስ የሚለው በግዙ ብዙ ጊዜ ፍሬያማ የሆነውን ተክል በሙሉ በለስ እያለ ይጠረዋል የወልስ የጋራ ስም ነው ለፍሬያማ እጽዋት ለአትክልቶች ማለት ነው ላይ ለጻድቃን ብርሃነ ጸጋ መወቅ በመንገድ እስራኤል በልማዳቸው የሚመገቡት ጥሩ ፍሬ የሚሰጣቸውን የበለስ ፍሬ አየ እና በጣም ያምር ስለነበረ ከሩቅ ሲያዩት ማለት ነው ፍሬ ባገኝባት ብሎ ሄደ ሲሄድ ግን እንደሚታወቀው ቅጠል እንጂ ፍሬ አላገኝባት ወይ ይኩን ፍሬ ሙስቴቲክ ለዓለም ዘላለም ፍሬ ያገኝብሽ ብሎ ረገማት ተነቃቅላ ወደቀች እንግዲህ እዚህ ጋር ክርስቶስ አምላካችን ተራበ የአግባብ ነው በለበሰው ስጋ የሚስማማው ነው እና ረሃቡ ትክክል ነው ነገር ግን አንደኛ የበለስ በለሱ ፍሬ የሚያፈራበት ጊዜ አይደለም ክርስቶስ ወደ በለስ የሄደበት ጊዜ በእስራኤል በእስራኤል ወቅት እጽዋት አዝሬት ፍሬ የሚሰጡበት ጊዜ አይደለም ይሄንን ያውቃል አይደለም ክርስቶስ ወቅቶችን የፈጠረ እጽዋትን በቃሉ እንዲበቅሉ ያደረገ ጌታ ይቅርና ማንኛውም የእስራኤል ገበሬ ያውቋል ማንኛውም ኗሪ ያውቋል በምድሩ ፍሬ እንደሌለ እያወቀ የፍሬ ወቅት እንዳልሆነ እያወቀ ደፀበለሷ ሄዷል ይሄ ማለት ማለት ነው ከአንድ ቅጠል ጋ ወይም ከአንድ የበለስ ፍሬ ጋር አደለም ምስጢሩ ሌላ አለው ማለት ነው ምንድን ነው ምስጢሩ ትርጓሚው የመጀመሪያው እስራኤል ናቸው በለስ የሚባሉት ቅዱስ ያሬድ ይተረጉመዋል በለስ ዘቤ ቤተ እስራኤል በለስ የሚላቸው እስራኤል ነገድ ነው እስራኤልን ቤት ነው ይላል ዚህ በለስ የተባሉ እስራኤል ናቸው ፍሬ እንደማይኖርባቸው እያወቀ መምጣቱን ያሳያል እንደሚሰቅሉት እያወቁ በወርድ ብወለድ ያምኑብኛል በስቅለቴ በሞቴ ያምኑና የዘላለም ህይወት ያገኛሉ ብሎ አይደለም ምን እንደሚሆን ያውቃል እያወቃቸው ነው ምናልባት እዚህ ምድር ላይ ፍቅር ጠብቆ ጥላቻ ሲሆን ሰዎች ያልጠበቁት ነገር ሲሆንባቸው ያዙን ይሆናል ክርስቶስ አምላካችን ግን ወደ እስራኤል የሄደው የመጣው እንደሚሰቅሉት ጽድቅ አልባ ወይም ደግሞ ፍሬ አልባ ቅጠል ብቻ የሆኑ እንደሆኑ ወይም ደግሞ በብሉ ኪዳን እናምናለን ቢሉም የአብርሃም ልጆች ነን ቢሉም በአብርሃም ሃይማኖትም በአብርሃም ምግባርም የሌሉ ክፎች መሆናቸውን ያውቃል እያወቃቸው ወደ እነሱ ወደ እስራኤል መምጣቱን ያሳያል ማለት ፍሬ ጊዜ አለመሆኑን እያወቀ ወደ በለሷ መሄዱ ፍሬ አልባ መሆኗን እየተረዳ ወደ በለሷ መሄዱ የሚያሳየው ይ ነው እስራኤል በዮሐንስ ስብከት በነቢያት ስብከት ደግሞም በሱ ስብከት እና ተአምራት የእጁን ተአምራት የቃሉን ትምህርት ሰምተው እንኳን እንከን ፈላጊዎች ቅጠል ብቻ የሆኑ ልብስ አሳማሪዎች እሱ ራሱ በማቴዎስ ወንጌል ምራፍ 23 ላይ ገልጧቸዋል አሊ ለከሙ ጻፍቶ ፍሪሳው ያለ መቃብረ ግብሱ ሳነ እንተ እማፋ ሆሙ ያስተረዩ ሰናያነ ከውጭ ሲያዩቸው በጣም አምረው የሚታዩ ልስን መቃብሮች የምትመስሉና አንተ ጻፍት ፍሪሳው ያኑ በጣም የሚያምር ቀለም ያለው መቃብር ሐውልቱ ያማረ ወይ ደግሞ ቤት ከሆነ ያማረ ከላይ ሲያዩት ያምራል ከውጭ ሲያዩት ያማረውን ይሃል ከፍተው ገብተው ቢያዩት ግን ላፍንጫም ለአይንም የማያስደስት ነው የሚሆነ እስራኤልና በለሷ ማለት እንደዚያ ናቸው ከሩቅ ሲያዩዋት በለሷ ታምራለች ሲቀርባት ግን ፍሬ አልባናት ያ ማለት አይሁድ ናቸው በነቢያት ትንቢት አለን ስለሚሉ የአብርሃም ልጆችንን ስለሚሉ የሙሴን ህግ እናከብራለን ስለሚሉ ከላይ ከሩቅ ሲያዩቸው ህግ አግባሪዎች ይመስላሉ ህግ ፈጻሚዎች ይመስላሉ ጠጋ ብለው ሲያዩቸው ግን ፍሬ አልባዎች ናቸው የአባታቸውን የአብርሃምን ምግባር ሰርተው ፍሬያማ አይደሉም የሙሴን ህግ ተቀብለው ፍሬያማ አይደሉም ለግብዝነት ነው የሚጠቀሙት ስለዚህ ፍሬ የሌላቸው በለሶች የተባሉ እስራኤል ናቸው ፍሬ እንደሌላት እያወቀ መሄዱ ደግሞ ክርስቶስ አምላካችን እስራኤል ክፋታቸውን እያወቀ ከነ ክፋታቸው ሊያድናቸው መሄዱ እንደሚጠሉት እያወቀ ይህንን ጥላቻቸውን ሊያርቅ የሚያደርጉትን አያውቁም ይቅርበላቸው ብሎ ለፍሬ ሊያበቃቸው መሄዱን ያሳያል ማለት ነው ላይ ለጻድቃን ብርሃነ ጸጋ መውቅ ለነ እምነ ምስራቅ ሌላው በለስ ተረገመ ማለት ምን ማለት ነው ወይ ይኩን ፍሬም ውስጥ ትክ ይላለም እስራኤልን ለምን ነው ያለ እንደሆነ እስራኤልን ክርስቶስ ሊባርካት ወይም ደግሞ በደሙ ሊቀድሳት ወይም ለአለም ሁሉ እኛ በእስራኤል በኩል ለዓለም ስለ ዓለም ነው የምንናገረው በነገራችን ላይ ያው መደበኞቹ እነሱ ስለሆኑ በበለሳ ምሳሌ የተገለጡት እስራኤል ስለሆኑ እስራኤል እስራኤል እንላለ እንጂ በእስራኤል በኩል ነው ስለ ዓለሙ ሁሉ ነው የምንናገረው መጽሐፍ እንደዚያ ነው መደበኛነቱ ለእስራኤል ስለሆነ ነው እና ለዘላለም ፍሬ ያገኝብሽ ብሎ እስራኤልን ሲረግም ምንድን ነው ምስጢሩ ያለ እንደሆነ ፍቅር ተርቦ መጣ የፍቅርን ፍሬ ይሰጡኛል ብሎ ሊያደናቸው በአብርሃም ጸጋ በአብርሃም ፍቅር ሊይዛቸው መጣ እነሱ ግን እንቢያሉ እንደሚታወቀው በብዙ የሊቃውንት መጽሀፍት እንደተገለጠው እነሱ እንዲሁም ምኩራብ አነ መጸምረው ቤተክርስቲያን ተጽፈቶ ያች ምኩራብ ወይም ደግሞ ቤተ አይሁድ ሸማን ፈተለች ሰራች ቤተክርስቲያን ለበሰች ላል አህዛብ አስተጋበ ጽጌሬዳ ይሬዳ ወሶኩ ተርፈ አይሁድ አህዛብ አበባውን ወሰዱት ቤት አይሁድ ደግሞ እሾሁን ወሰዱት የአበባውን የተክሉን ሊወስዱት የሚገባቸውን የአማረውን ፍሬ የአማረውን አበባ ተውትና እሾሁን ብቻ ወሰዱት ይሄ ማለት ማለት ነው ለእነሱ የሚያስፈልጋቸውን ድህነት ትተው ትንቢቱን ብቻ ወሰዱት የአብርሃም ልጆች ነን የሚለውን ስም ብቻ ወሰዱት ከዚያም በኋላ ደግሞ በክርስቶስ ላይ ያደረጉትን እንደሚታወቀው ይሙት በቃ ብለው በሐሰት ሶስት ዋና ዋና የሚባሉ ክሶች አሉ እንደሚታወቀው በዚያ ከሰሱት ክርስቶስ መድኃኒታቸው ስለዚህ እሾሁ አይሁድ ላይ ቀረ አበባውና ፍሬውን ደግሞ አህዛብ ወሰዱት ተብሎ ቤተክርስቲያን ሊቃውን ተገለጸ ስለዚህ የአይሁድ ክፋት በራሳቸው ላይ እርግማን ሆኖ መቷል። ያደረጉት ነገር በክርስቶስ ላይ ስለሆነ ወይ ይኩን ፍሬም ሙስቴት ይችላል እንደ ዘላለም ፍሬ አይገኝብሽም የሚለው ቃል ከክርስቶስ ወጣ እንጂ ያነን ርግማን ተፈጻሚ እንዲሆን ያደረጉት ግን ራሳቸው ናቸው በክፋታቸው ለምሳሌ ማቴዎስ ወንጌል ምዕራፍ 27 ላይ ይህን ራሳቸው ራሳቸውን ሲረግሙ ይታያል እንደሚታወቀው ጲላጦስ እኔ ከዚህ ጻድቅ ሰው ደም ንጹህ ነኝ ብሎ ሲታጠብ አይሁድ ምን አሉ ይኩን ደሙ ላይሌ ነው ላይለው ሁሉ ደሙ በእኛና በልጅ ልጆቻችን ይሁን አሉ የክርስቶስ ደም ስለዚህ ራሳቸውን ነው የረገሙ ለዘላለም ፍሬ ያገኝ ይብሻላቸው ራሳቸውን የረገሙ ህዝቦች በመሆናቸው ለራሳቸው ክፋት አሳልፎ መስጠቱን ያሳያል እንጂ ክርስቶስ እስራኤልን ወይም ደግሞ መላውን አለም ሊቀድስ ሊባርክ ሊያነጻ ሊያደን እንጂ ሊረግም የመጣ አምላክ አይደለም ሊረግም ቢመጣ ኖሮ እንደሚታወቁም ሉቃስ 23 ላይ እየቸነከሩት እያደሙት የሚያደርጉትን አውቁምና ይቅርበላቸው አይለም ስለዚህ ፍሬ አልባ የሆኑት በራሳቸው ጊዜ ነው አሁንም ደሙ እና በልጅ ልጆቻችን ይሁን ብለው የሚያውጁትን የመርገም አዋጅ እሱ ቀድሞ ስለተናገረው እና በክርስቶስ ላይ በክርስቶስ አማካኝነት ይሄ መርገም ስለመጣባቸው ምናልባት ቃሉ ከሱ ወጥቷል እንጂ መርገሙ የተፈጸመው ግን በራሳቸው አንደበትና በራሳቸው ስራ ነው ደሞ በልጅ ልጆቻችን ይሁን ሲሉ የክርስቶስ መራብ የክርስቶስ በእነሱ ላይ ፍሬ ጠብቆ ፍሬን አለማግኘት ብቻ አይደለም ክፉ መሆናቸው በራሳቸው ላይ የመርገም ማዕበል እንዲመጣባቸው ሆኗል ይሄውም አልቀረም እንደሚታወቀው ፍሬ አልባ ሆነዋል ፍሬ አልባ ሆነዋል ማለት ለምሳሌ ደግ ሰው እንዳይመጣባቸው ሀሳዊ መሲህን የሚጠብቁ ከነገደዳን የሚመጣውን እኔ ክርስቶስ ነው የሚለው ሀሰተኛውን ክርስቶስ እንዲጠብቁ ምክንያት ሆኗል ይሄ መርገማቸው ውጤት ነው ይህ ማለት የክርስቶስ መርገም ማለት አይደለም በክርስቶስ ምክንያት በክርስቶስ ላይ በገፉት በሰሩት ግፍ ምክንያት የመጣባቸው ክፉ ነገር ነው እና አሁን እንደሚታወቀው እስራኤል ሶስተኛውን ቤተ መቅደስ ለመስራት ወዲህ እያሉ ነው ዘማሪያንን አዘጋጅተዋል ቀሳውስቶቻቸው ሊዋውያኑን አዘጋጅተዋል ሶስተኛው ቤተ መቅደስ ማለት ሳዊ መሲህ የሚመጣበት ማለት ነው ስለዚህ እርግማናቸው ለእንደዚህ አይነት ክፉ ሀሳብና ለእንደዚህ አይነት ክፉ ነገር አጋልጦ ሰጥቷቸዋል ይሄ ብቻ አይደለም ለሁለት ሺህ ዘመን ያህል ፍሬ አልባ ሆነው ኖረዋል እንደሚታወቀው የሀገራችን በኢትዮጵያም ዘመቻ ሙሴ ዘመቻ ሰሎሞን በሚባለው የመንግስታት ወይም ደግሞ የሞሳድ ጥሪ ነው ከተለያየ አለም ከኢትዮጵያን ጨምሮ ወደ ሀገራቸው ለሁለት 00 ዘመን ፍሬ አልባ ሆነዋል በማቴዎስ 24 ላይ መድኃኒታችን ኢየሱስ ክርስቶስ ከበለስ ተማሩ ጫፋ ሲያቆጠቁታይታችሁ ጊዜው እንደደረሰው ወቁ የሚለውም በአንድ መልኩ በአንደኛው ትርጉሙ ስለ እስራኤል የተናገረ በለስ ማለት እስራኤል ስለሆነ ከተበታተነች በኋላ ከፈረሰች በኋላ እንደገና መንግስት እንደገና ሀገር ስትሆን ያኔ ጊዜው እንደደረሰው ይላል እንግዲህ ያኔ ፍሬ አለባበለ ተሰባስበው ምድር ላይ እንደገና ደግሞ ረሃብን የሚፈጥሩ ችግርን የሚፈጥሩ በክርስቶስ ላይ እንዳደረጉት ደግሞ አለም በክርስቲያኖች ላይ እና በቤተክርስቲያን ላይ የሚያደርሰውን እንግፍ ያሳያል ማለት ነው ማለት እሱ ነው ስለዚህ መርገሙ ክርስቶስ ቢናገረውም በራሳቸው ክፋት ጊዜ መጣ እንጂ ክርስቶስ አለምን ሊቀድስ አለምን ሊባርክ እንጂ ሊረግም የመጣ አምላክ አለመሆኑን በደንብ ለመናገር ፈልጌ ነው ለጻድቃን ብርሃነ ጸጋ መወቅ በሌላ መልኩ በለስ ማለት ኃጢአት ናት ከእስራኤል ባሻገር ኃጢአት 550 ዘመን ልክ እንደ ቅጠሏ በጣም ሰፍና ገና ሲሰሯት ደስ የምትል ነበረች አሁን ክርስቶስ ያያት በለስ ከሩቅ ሲያዩት ፍሬ ያለባት ስለምትመስል በጣም ታምራለች ናት በጣም ታምራለች ይቺ በለስ የኃጢአት ምሳሌ የሆነችው ለምንድን ነው ኃጢአትም ሲሰሩት ለጊዜው ያስደስታል ኃጢአትና መረቅ ለጊዜው ይጣፍጥ ይላሉ አባቶቻችን ኃጢአት እንደዚያ ነው አ አ05መቶ ዘመን ሲሰሩት ደስ ብሏቸው ሰዎች ኖረዋል ይህችን ለምልማ አብባ መቶ ዘመን የኖረችን ኃጢአት ክርስቶስ አምላካችን ለዘላለም ፍሬ አይገኝብሽ ብሎ በአምሳ ለበለስ ረገማ ለት በለስ አምሳል ኃጢአትን ረገማት ማለት ነው ስለዚህ በለስ የኃጢአትን ምሳሌ ናት ማለት ነው ይቺ በለስ መንገድ ዳር ነው የበቀለችው የሰው ልጅ በማቴዎስ ወንጌል ምራፍ 13 ላይ እንደተጻፈው መንገድ ላይ ከሆነ ሁለት አማራጭ አለው ማለት ነው ማቴዎስ 13 ላይ ያለው በመንገድ ዳር የበቀላል የወደቃለ መንገድ ዳር የወደቀውም የሰማይ ወፎች ነው የበሉት ሊያፈራም አልቻለም ይችኛዋ በለስ ማቴዎስ 21 ላይ ያለችው ቁጥር 18 ላይ ያለችው በለስ ደግሞ አፍርታለች ግን መንገድ ዳር ነው የበቀለችው መንገድ ዳር ማብቀሏን በራሱ በሌሎቹ ሊቃውንት ይታ ይሄ መንገድ ዳር ሆኖ ወይ የሰማይ ወፎች ይለቅሙታል ወይ ደግሞ ቢ በቅልም ፍሬ አያፈራ ምክንያቱም ለፍሬ የሚዳርግ ነገር በዚያ መንገድ ዳር አያገኝምና ለፍሬ የሚያበቃውን ነገር አያገኝምና ያ እጽዋት አትክልቶቹ በቅለውበት ለፍሬ የሚያበቃቸውን ነገር ከዚያ ከመንገዱ ላይ ስለማያገኙት እንዲሁ ያለ ፍሬ በቅጠል ብቻ ቀርታለች ነው የሚሉት እና መንገድ ብዙ ጊዜ የኃጢአት ምሳሌ ነው መንገድ ደግሞ በሌላ አነጋገር ክፉ ሰው መንገድ እንደሚታወቀው ሀጣንም ቢያልፉበት ጻድቃንም ቢያልፉበት ሁሉንም ይቀበላል ሁሉንም አንተ ጻድቅነ ነህ አንተ ኃጥ አትለፍብኝ ሚል መንገድ የለም። ይች በለስ መንገድ ዳር ነው የበቀለችው ምን ማለት ነው መንገድ ዳር የበቀሉ ሰዎች አሉ መንገድ ዳር ማለት አሁን ልባቸው መንገድ የሆነ የእግዚአብሔር ሰው ሄዶ ሲያስተምራቸው እሺ የሚሉ የእግዚአብሔርን የመሰለ ሌላም ሰው ሄዶ ያለው ነው እግዚአብሔር የመሰለ ሌላም ሄዶ ሰው ሲያስተምራቸው ሁሉን የሚቀበሉ ለመላክም ለጋኒንም ለቅዱስ መላክም ለርኩስ መላክም ወይም ደግሞ ለአጋንንትም እሺ የሚሉ ለቤተ ክርስቲያንም ለዓለምም እንታዘዛለን የሚሉ አይነት ሰዎች ናቸው በመንገድ የሚመሰሉት እነዚህ አይነት ደግሞ ለፍሬ መብቃት አይችል ምናልባት ቅጠል ሊታይ ይችላል ፍሬ ግን አያፈሩ ብለው ሊቃውንቱ ተርጉመዋል ስለዚህ መንገድ ዳር መብቀሏም ለራሱ ፍሬ አልባነቷ አስተዋጽኦ አድርጓል ማለት ነው ና መንገድ ዳር ያለ ልብ ማለት መንገድ ላይ ያለ ህይወት ማለት ማንም ሰው የሚመላለስበት ማለት ነው እንስሳትም ይሄዱበታል አራዊትም ይወጡበታል ይወርዱበታል መንገድ ዳር መንገድ እንደመሆኑ መጠን የሰው ልብ ክፎችም ደጎችም የሚወጡበት የሚገቡበት ከሆነ አጋንንትም ቅዱሳን መላይክትም የሚያዝዙበት ከሆነ ሰው የሁሉም መሆን አይችልም የአንድ ነው መንገድ ግን የሁሉም ነው የእኛ ልብ ደግሞ ለአንድ ነው ለአንዱ ለክርስቶስ ማደሪያ ነው የክርስቶስ መቅደስ የክርስቶስ ታቦት የሆነው ልባችን ደግሞ ለሱ ብቻ ከሆነ በጎ ፍሬ ያፈራል መንገድ ሆኖ ማንኛውም የመጣው ሪዮት ዓለም ሁሉ የሚጫነን ከሆነ ደግሞ የክርስትናን ፍሬ ማፍራት አንችልም ስለዚህ መንገድ ዳር የበቀልን በለሶች አንሁን የሚል ትርጉምም አለሁ ላይ ለጻድቃን ብርሃነ ጸጋ መወቅ ዘታሰርክለነ ምነ ምስራቅ ክርስቶስ አምላካችን ይህንን ኃጢአት መርገሙ ወይም ደግሞ ለዘላለም ፍሬ ይገኝብሽ ማለቱ እንግዲህ ኃጢአትንም መስቀል ላይ ተሰቅሎ ባፈሰሰው ደም በቆረሰው ስጋ ኃጢአትን አድክሞታል ዛሬ ሰው ተነቅሎ በወደቀ ኃጢአት ነው ድል የሚነሳ ኃጢአት እንደ ብሉ ኪዳኑ ዘመን ወይም ደግሞ እንደ መቶ ዘመን ጉልበት የለውም ማቅም የለው የድሮውን ያሰብን እንደሆነ የትኛውም ጻድቅ እንደሚታወቀው አብርሃም ጻድቅ ነው ጻድቃን ነቢያት አሉ በጣም ብዙ ነቢያት ስለ ኤልያስ በመጋዝ ተተርትለው በኩላብ ተሰቅሎ ይሞቱ በድንጋይ ተውግሮ ይሞቱ ብዙ ነቢያት አሉ ግን ሀጢአት ሰፍና ስለነበረ ገነት መግባት አልቻሉ ሁሉም ወደ ሲኦል ሲኦል እስረኞች ናቸው የሆኑት ዛሬ ግን እሱ ቀርቷል ሰው በሰራው ልክ ነው የሚመዘ ነው ያኔ ግን በሰራው ልክ አለም ሰው ጽድቅም ሰራ ኃጢአት ወደ ሲኦል ነበር የሚሄደው ዛሬ ግን በክርስቶስ ቤዛነት በተፈጸመልን ስራ እንደ ቸርነቱ ቢሆንም የምንጸድቀው ነገር ግን መነሻ ስራ አለን ያ መነሻ ስራችን ከእግዚአብሔር ቸርነት ጋር ያጽድቀናል ለጽድቅ ምክንያት ይሆነናል በጎ ስራችን በለስ ኃጢአት ከሆነች ክርስቶስ በደሞ ፈሳሽነት ይህችን አምስት ሺ መቶ ዘመን ነቢያትን እስረኛ ያደረገች ረሀብተኛ ያደረገች አለም ላይ ሰፍና ገና የኖረችን አጢአት ለዘላለም ፍሬ አይገኝብሽ ብሎ ረግሟታል ፍሬ አለባ አድርጓታል ሀይል አሳጥቷታል ሀይል የሌለው ኃጢአት በክርስቶስ መስቀል በክርስቶስ ሞት አለምን እንደገና እያሰረው ከሆነ ደግሞ ክርስቶስ የነቀለውን በለስ እንደገና እየተከል ነው ነው ማለት ነው ይሄ ደግሞ ነው ስለዚህ ክርስቶስ በደሞ ፈሳሽነት በመስቀሉ ነቃቅሎ የጣለልንን ኃጢአት እንደገና በራሳችን ጊዜ እየተከልን ኃጢአት እንዲለማ ኃጢአት እንዲበዛ ኃጢአት እንዲያፈራ በማድረግ በኩል የራሳችንን በለስ እየተከልን ጥፋት ካልመጣም በስተቀር ክርስቶስ በመስቀሉ ላይ የሰራው ስራ ይሄ ነው ኃጢአትን ለዘላለም ፍሬ አይገኝብሽ ብሎ በበለስ አምሳ ልረግ ማታል ላይ ለጻድቃ ብርሃነ ጸጋ መወቅ ዘታሰርቅ ለና እምና ምስራቅ ይለው ምናልባት ከዚሁ ጋር በመጨረሻ የሚነሳ ክርስቶስ ተራበ ሲባል ረሃቡ ምንድን ነው የሚለውን ነገር ማለት ነው ቅድምም በምግቤ ትንሽ ለመንካት ሞክር ያዋለሁ ማቴዎስ 25:31 ላይ ክርስቶስ አምላካችን ይህንን አለም ለማሳለፍ ሲመጣ ከሚጠይቃቸው ስድስት ጥያቄዎች ሁለቱ ብራ ባላበላችሁኝም ብጠማ አላጠጣችሁኝም ነው የሚለው አሁን ክርስቶስ አምላካችን በመንገድ ሲሄድ ተራ በሚለው ዝም ብሎ ተራ ረሃብ የስጋ ረሀብ አደለም እና ብራ አላበላችሁኝም የሚለው አይነት ነው ብጠማ አላጠጣችሁኝም የሚለው ነው ያ ምንድን ነው ከኛ የሚፈልገው ሁልጊዜ የሚራበው ክርስቶስ አምላካችን ሁሌም እንደተራበ ነው ያኔ ዛች መንገድ ላይ ብቻ አይደለም ዛሬም ክርስቶስ ይራባል ምናችን ነው የሚራበው የእኛን ዳቦ የኛን እንጀራ የእኛን ውሃ አደለም ሚራብ የሚጠማ ፍቅራችንን ግን ይራባል እና ዛሬ እሱ የተከለን በለሶች የእግዚአብሔር በለሶችኛ ደግሞ ለሱ የምንሰጠው ምን ፍሬ አለን ብለን ራሳችንን በዚህ ችበለስ አምሳለን እንድናያጥን በሶስተኛው ወገን ደግሞ ያስፈልጋል ያች በለስ እግዚአብሔር የተከለን እኛ እኛ ነን በእስራኤል ብቻ አይደለም ኃጢያት ብቻ አይደለም እኛ ሁላችንም ደግሞ እግዚአብሔር ልጆች በለስ ነን እግዚአብሔር የተከለን በለሶች ነን እግዚአብሔር ሲራብ የምናበላው ፍቅራችንን ነው እግዚአብሔር እንጀራችንን ጓዳችንን መሶባችን አይደለም ይፈልየው ምንጫችንን። የጓዳ ውሃችንን አደለ የሚፈልገው እግዚአብሔር አምላካችን ከኛ የሚፈልገው የፍቅር እንጀራ አለ የሰላም ውሃ አለ እሱን አላበላችሁኝም እሱን አላጠጣችሁኝም አስረባችሁኝ አለ የሚለውእና ክርስቶስ መጣ ጊዜ የተራባ አምላክ ወደ እንዳይመጣ ፍቅርን የተራባ አምላክ ማለት ነው ታክሎናል የተከለን እሱ ደግሞ ፍሬያችንን ይፈልገዋል ስለዚህ እኛ የእግዚአብሔር በለሶቹ ከሆንን የአማረ 6030 የአማረ ፍሬ አፍርተን በመጣ ጊዜ ያለ ፍሬ እንዳንገኝ ቅጠል ብቻ ሆነን እንዳንገኝ የምንማርበት ጊዜ ነው እግዚአብሔር አምላክ እንግዲህ ቅጠል ብቻ ከመሆን ማለት በልብስ በቃል በንግግር ብቻ ከሚገለጥ ክርስትና ራሳችንን ከፍ አድርገን ወደ ስራ የተተረጎመ በስራ የተገለጠ ህይወት እንድንኖር እግዚአብሔር ይፈልጋል ፍሬ የሚባለው ምስ ነው እና እንግዲህ የክርስትና ፍሬው የመንፈስ ፍሬ ከሚባሉት እንግዲህ አንዱ ንስሐ ነው ቅንነት ነው መልካምነት ነው ደግሞም የእግዚአብሔር የሆኑ ሰዎችን ማብላት መጠጣት ነው እና እነዚያ በግራም መቀኝም የቆሙት መቸ ተጠምት አየን ሲሉት ዘገበርክሙ ለአህዱ ምሉን ውሳል ሊተገበርክሙ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁ ነው ያላቸው ስለዚህ ክርስቶስ ተራብ የምንለው መቼም በሰማይ በምድርም የመላ አምላክ እሱ ምንም ርሃብ የለበትም ዛሬም ግን ይራባል ስንል እሱ የፈጠራቸው ሰዎች የሚበሉት አተው መንገድ ላይ እየወደቁ ሰዎችን ነው የምናስበው ማለት ነው እና እንደ ሀገር ደግሞ ካየ ነው ሀብታም የማይለግሰን የሀብታም ሀገሮች ማለት ነው ዛሬ ተራብን ስንል ተጠማን ስንል ከተረፋቸው የሚሰጡን ሀብታም ሀገሮች አሉ ፍቅር ስንራብ ግን የፍቅር መጽዋች የፍቅር አበዳሪ ሀብታም ሀገራት የሉም እና ከክርስቶስ ብቻ የምናገኘው መለኮታዊ ጸጋችን ሀገራዊ ሀብታችን ደግሞ ፍቅር ነውና አምላካችን ፍቅር ሲራብ እኛም እንራባለን። እኛ ሳንራብ ክርስቶስ አይራብምና እንግዲህ ከቅጠልነት ያለፈ የፍሬነት ዘመን እንዲሆነን ይህንን ሳምንት ቤተክርስቲያን መርገበበለስ ብላ ፍሬ አልባበለሷ የተረገመችበት ነው እኛ ግን ከመረገ ሞተን የተተከልን ሰዎች ነን እግዚአብሔር ለፍሬ አብቀንም ላይ ለጻድቃን ውሃጥን ብርሃነ ጸጋ ምውቅ ዘታሰርቅለነ እምነ ምስራቅ ኢየሱስ ፀሐየ የጽድቅ ስብሃት ለከ